ጋር ልጄ ወገንዘም አይደለኛ አጥተልኝም ከጄ ተማሪዎች ዛሬ የምትማሩት ማቴማቲክስ ግሬድ 10 ዩኒት 3 ኤክስፖኔንሻል ኤንድ ሎጋሪትሚክ ነው። ይሄንን አጠቃላይ ቶፒኩን ጨርሰን አሁን ሪቪው ኤክሰርሳይዝ በመስራት ላይ ነን። ባለፈው በሌሰን 22 ሪቪው ኤክሰርሳይዝ ሰርተናል። ዛሬም በሌሰን 23 ሪቪው ኤክሰርሳይዝ ይሆናል ማለት ነው። ስለዚህ ኢኩዌሽን ነምበር 1 given log of 2 is equal to 0.3010 and log of 3 is equal to 0.4071 በሬ log of 2 እና log of 3 በትይዙ ጥሩ ነው መቃላችሁ ምክንያቱም ላይሰጥም ይችላል አሁን ማጥራታችሁ እንጂ ብዙ ጊዜ log of 2 ይሄ ቤዙ 10 ነው ማለት ነው። ከሎጋሪዝም ቴብል ላይ ነው እነዚህ log of 2 the base 10 እንደማለት ነው ማለት። ስለዚህ አሁን ይሄ ከሎጋሪዝም ቴብል ላይ ነው log of 3 ከሎጋሪዝም ቴብል ላይ ነው log of 2 እና log of 3 በደንብ ማወቅ ይችላል ማለት ያዙት። then find the following logarithm ይላል። ይሄንን log of 2 እና log of 3 በመጠቀም ምንም እናደርገው የሌሎችን የሎጋሪዝም ዋጋ ማግኘት ይችላል ማለት ነው። ኦኬ እንግዲህ ሎጋሪዝም 2 እና ሎጋሪዝም 3 በመጠቀም ነው እነዚህ ጥያቄዎች የምንሰራው። a log of 5 ነው የሚያስገኘው ይላል። የዚህ ቫልዩ ስንት ሆነ? የb ሎጋሪዝም of square root of 3 ዘ ቤስ ነው። የዚህ ቫልዩ ስንት ነው? ነው log of 0.6 ዘ ቤስ 3 ቫልዩ ስንት ነው? log of 0.3 ዘ ቤስ 2 ቫልዩ ስንት ነው? እዚህ ላይ 0.3 አለ። ሎጋሪዝም of 100 a ዘ ቤስ 2 ፕላስ ሎጋሪዝም of 75 ዘ ቤስ 4 is equal to 71 አለ የተጠየቀው። ስለዚህ ከa እንጀምራለን። አሁን መጀመሪያ ላይ ሎጋሪዝም of 5 ዘ ቤስ 3 ካለ ሎጋሪዝም 3 ኦሬዲ የተሰጠ ነው። 5 ግን የተሰጠ አይደለም። ስለዚህ 5 ምን እናደርጋለን? 5 ማለት ተመልከቱ፣ 5 ማለት ምን ማለት ነው? ኢንተርመስ ኦፍ ሎጋሪዝም 10 ኦቨር 2 ነው ማለት ነው። ስለዚህ አሁን ሎጋሪዝም ኦፍ 5 ዘ ቤስ 3 ማለት ሎጋሪዝም ኦፍ 5 ዘ ቤስ 3 ማለት ወደ ቤስ 10 ሁሉንም ስቀይረው ሎጋሪዝም ኦፍ 5 ኦቨር ሎጋሪዝም ኦፍ 3 ምክንያቱም የተሰጠን ኢን ቤስ 10 ጥያቄው የተሰጠን ኢን ቤስ 10 ስለሆነ። ስለዚህ አሁን ሎጋሪዝም ኦፍ 3 ተሰጥቶናል፣ ሎጋሪዝም ኦፍ 5 አልተሰጠንም። ስለዚህ ሎጋሪዝም ኦፍ 5 ማለት ሎጋሪዝም ኦፍ 5 ማለት ምንድነው? ሎጋሪዝም ኦፍ 10 ኦቨር 2 ይሆናል። ይሄ ማለት logarithm of 10 minus logarithm of 2 ማለት ነው። 10 1 አንድ ፕሮፐርቲ አለ። ምን አለ? logarithm of x over y the base a ማለት logarithm of x the base a minus logarithm of y the base a logarithm of x over y the base a is equal to logarithm of x the base a minus logarithm of y the base a ነው። ይሄ ደግ መጠቀም ነው። ስለዚህ logarithm of 5 ማለት logarithm of 10 over 2 ከያዝነው 10 ነው 2 ስታካፍሉ 5 ነው። ስለዚህ log of 10 minus log of 2 ሆነ። log of 10 ማለት the base a ይሄ 1 ነው። ከአንድ ሲቀነስ log of 2 ማለት ደግሞ 0.3010 ማለት ነው። ይሄ ማለት ስንት ይመጣል? 0.6990 ይሆናል ማለት ነው። ይሄ የሎጋሪዝም 5 ነው። ስለዚህ አሁን ሎጋሪዝም ኦፍ ሶ ሎጋሪዝም ኦፍ 5 ዘ ቤዝ 3 ማለት ምን ብለናል? ሎጋሪዝም ኦፍ 5 ኦቨር ሎጋሪዝም ኦፍ 3 ብለናል። ሎጋሪዝም ስለዚህ ይሄ ማለት ሎጋሪዝም ኦፍ 5 ማለት ስንት ነው? ሎጋሪዝም ኦፍ 5 ማለት 0.6990 over logarithm of 3 ማለት ደግሞ 0.4771 ይሆናል። ይሄንን በቀጥታ ስናካፍለው ምን ይሰጠናል? ይሄንን ስናካፍል የሚሰጠን ዋጋ 1.4650 ይሆናል ማለት ነው። ይሄንን 0.6990 ሲካፈል 0.4771 it give 1.4650 ይሆናል። ስለዚህ ሎጋሪዝም ኦፍ 5 ዘ ቤዝ 3 ስንት ይሆናል? 1.4650 ብለን እንመልሳለን ማለት ነው። ሎጋሪዝም የቢ ሎጋሪዝም ኦፍ ስኩዌር ሩት ኦፍ 3 ዘ ቤዝ 2 ነው ብለን ይሄ ማለት ቀላል ነው። ሲምፕሊ እዚሁ ላይ እንዳለ ሎጋሪዝም ኦፍ ስኩዌር ሩት ኦፍ 3 ስኩዌር ሩት ኦፍ 3 ኦቨር ሎጋሪዝም ኦፍ 2 ማለት ነው። ይሄ ማለት ቀጥታ ስኩዌር ሩት ኦፍ 3 ማለት ሎጋሪዝም ኦፍ ምን እናደርጋለን? ዚስ ላይ ዛ ሎጋሪዝም ኦፍ 3 ሬዝድ ቱ 1 ኦቨር 2 ማለት ሎጋሪዝም ኦፍ 3 ሬዝድ ቱ 1 ኦቨር 2 ኦቨር ሎጋሪዝም ኦፍ 2
ይሆናል ይሄ ማለት 1 over 2 times ማለት ነው logarithm of 3 over logarithm of 2 ይሆናል ማለት ነው ስለዚህ this is equal to ማለትና ቀጥታ 1 over 2 times log of 3 ማለት 0.4771 divided by logarithm of 2 ማለት ነው 0.3010 ሰራው ስንት ይመጣል 0. ይሄ ማለት this is equal to 0.7925 ይሆናል ማለት ነው መልሳችንን እናገኛለን ኦኬ ሲ log of 0.6 the base 3 ነው የሚለው ይሄ ማለት ቀጥታ ወደ base 10 ቀይረዋለን logarithm of 0.6 over logarithm of 3 ማለት ነው ይሄ ማለት ቀጥታ 0.6 ደግሞ እንግዲህ ሎጋሪዝም ነበር ከአንድ ይበልጣል ከአስር ያንሳል ይሄ ከአንድ ነበር ስለሚበልጥ ሎጋሪዝም ተርምስ ፈንጽፈው ሎጋሪዝም ኦፍ 6 ታይምስ 10 ሬስ ቱ ኔጌቲቭ 1 6 ታይምስ 10 ሬስ ቱ ኔጌቲቭ 1 ማለት 0.6 ነው ኦቨር ምን ሆነ ኦቨር ሎጋሪዝም ኦፍ 3 ማለት this is equal to እና አሁን 6 ደግሞ ሎግ ኦፍ 6 ስላልተሰጠን ምን እናደርጋለን ይሄ ማለት this is equal to ካስፈለገ this is equal to logarithm of 6 plus logarithm of 10 raised to negative 1 over ምን ሆነ logarithm of 3 ይሆናል ማለት ነው አሁን log of 6 ን ደግሞ በproduct መጻፍ እችላለሁ this is equal to logarithm of 6 ማለት 2 ሲባዛ በ3 ማለት ነው plus logarithm of 10 raised to negative 1 plus ምን ይሆናል negative 1 divided by what divided by logarithm of 3 ይሆናል ይሄ logarithm of 2 times logarithm of 3 ማለት logarithm of 2 plus logarithm of 3 minus 1 divided by logarithm of 3 አሁን ልብበል log of 2 ምን ይታወቃል log of 3 ይታወቃል log of 3 ይታወቃል ይሄንን simplify ማድረግ ቀጥታ በሁለቱም ከsimplify ያደረግን ማለት ነው አሁን ምንድነው logarithm of 0.6 over the base 3 ማለት log of 2 plus log of 3 minus 1 over log of 3 ከዛ ከሌለው ከተው ይመጣ ነው አሁን መተካት ነው log of 2 ማለት 0.3010 plus logarithm of 3 ማለት ደግሞ 0.4771 minus 1 logarithm of 3 ማለት 0.4771 ሆና እዚህ ላይ አንዳንድ ተማሪዎች ይሄን በዚህ ካንሰል የሚያደርጉ አሉ በጥሶ ከልከለው ዲዛይነር ነገር እንዳሰሩ ልጅ ካጣን ሙኔተሩን አዳድርጋችሁ የሚቀነሰውን አድ የሚደረገውን አድ ማድረግ የሚቀነሰውን መቀነስ እንጂ ሲጠቃለ ነው ሙኔተሩ ወደ አድ ተጠቃሎ ነው ኦኬ እዚህ ላይ 0.3010 plus 0.4771 minus 1 እነዚህ ሁለቱን አዲሽካሪሽና ተሳትራክሽን አዲሽን ይቀርማናል ስለዚህ 0.3010 plus 0.4771 ስንት ይሰጠናል 0.7781 ይባላል ሲቀነሳል ሲካፈል ለ 0.4771 ይህን ከዚህ ለመቀነስ ከአንድ ሲቀነስ ወይም ና ይህን ቀነሱ ቴዎራ አሳያል ምናልባት አንዳንድ የምትቸገሩ ስላላችሁ ከአንድ ሲቀነስ ይሄ 1.0000 ማለት ያው 1 ማለት ነው ልጆች አሁን 1.0000 ማለት ከስንት ጋር ሆኖ ከአንድ ጋር አሁን እዚህ ከነጥብ በኋላ አራት ቁጥሮች ስላሉ ነው አራት ዜሮዎች ያደረው ስለዚህ አሁን ከዛ በኋላ ሲቀነስ 0.7781 አሁን እናበድራለን ከ11 9 እዚህ 9 ያለ ከ9 8 1 እዚህ 9 ያለ ከ9 7 2 ይሄ 9 ነው ከ9 7 2 ይሄ 1 ወዲህ ስለተባረረ ይሄ ነው ስለዚህ ምን ይመጣል ከአንድ ላይ ይሄንን ስትቀንሱት 0.2 ማለት እኛ ግን ከትንሽ ቁጥር ላይ ይሄ ከ0.7781 እና ከአንድ ማን ይበልጣል አንድ ስለዚህ ከትንሽ ቁጥር ላይ ትልቅ ቁጥር ሲቀነስ የሚሰጠው ዋጋ ኔጌቲቭ ነው ከዛ ከቀነስን በኋላ ኔጌቲቭ 0.2 2 በሄድ ቀንሰው 0.2219 ይመጣል ማለት ነው ስለዚህ this is equal to ካልን በኋላ ምን ይመጣል ኔጌቲቭ 0.2219 ይመጣል ማለት ነው ይሄ ሲካፈል ለስንት እናካፍላለን ለ 0.4771 ይሄንን ደስ ስናካፍለው የሚሰጠን ቁጥር ኔጌቲቭ 0.4650 ይሆናል ማለት ነው ስለዚህ መልሳችን logarithm of 0.6 the base 3 is equal to negative 0.4650 ይሆናል ኦኬ እዚህ ጥያቄ log of 0.3 the base 2 ነው የሚለው ይሄን ጥያቄ ለመስራት እንደምናደርገው
this is equal to nanna. Now 0.3 malet ko 0.3 malet sinti nao liye 3 over 10. 3 malet logarithm of 0.3 over logarithm of 2 malet. Ihe malet log of logarithm of 0.3 malet emo sinti nao liye 3 over 10. The over mini hona over ihe malet 3 over 10 malet 0.3 se hona over logarithm of 2. Ihe malet logarithm of 3 minus logarithm of 10 malet no over logarithm of 2 hona. Ihe malet log of 3 malet sinti no log of 3 malet 0.4771 minus log of 10 malet 1 no over mini matan log of 2 malet 0.3010 ሁለት ይሆናል እዚህ ላይ ግን ምን ይመጣል እዚህ ላይ ከ10 ላይ 1 9 ከ9 ላይ 7 2 ከ9 ላይ 7 2 ከ9 ላይ 4 5 ይሆናል ስለዚህ 0.522 ይሆናል አንድ ኔጌቲቭ ብለን ነው የምንወስደው ይሄ ይኳል ቱ ኔጌቲቭ 0.5229 ሲካፈለስ ይሆናል 0.3010 ይሄንን ስናካፍለው የምናገኘው ዋጋ ኔጌቲቭ 1.7370 ይሆናል ማለት ነው። ያችሁት አሁን ይሄን ጥያቄ 0.4771 እዚህ ላይ ኔጌቲቭ 0.5229 ዲቫይድድ ባይ 0.3010 ስናካፍለው ኔጌቲቭ 1.7370 ይሆናል ማለት ነው። ኦኬ ይሄንን ምን እናደርጋለን መሰላችሁ? ሎጋሪዝም ኦፍ 100 8 the base 2 plus logarithm of 75 the base 4 ነው። ይሄ 2 እና 4 የተለያየ ስለሆነ እንዳለ multiplication ማድረጋችን እዚህ ላይ plus ስላለ አጣባዙ የምታባዙ ቤዛቸው ምን ሲሆን ነው ተማሪዎች? ቤዛቸው the same ሲሆን ነው። ይሄ 2 እና ይሄም 2 ቢሆን ቤዝ እና ይሄንን ማባዛት ይቻላል። ወይም ይሄ 4 ቢሆን ይሄ 4 ከሆነ ይሄንን ማባዛት ይቻላል። አሁን ግን ሁለቱም የተለያየ ቤዝ ስላላቸው በቀጥታ ይሄንን ለብቻ ይሄንን ለብቻ ሰርተን አድ እናደርገው የተሻለ ይሆናል ማለት ነው። ወይም ይሄ 4 በፓወር 4 በፓወር ጽፈን ሪስፖካል ተጠቅመን መስራት ይቻላል በሁለቱም። ስለዚህ አሁን ምንድነው የምናደርገው? ይሄንን መጀመሪያ እንሰራ። የመጀመሪያው የምንሰራው ሎጋሪዝም ኦፍ 108 ዘ ቤዝ 2 የሚለውን እንስራ። ይሄ ሲኳል ቱ 6 ይሆናል። ኔክስት እንደገና ካስፈለገ ሎጋሪዝም ኦፍ 75 ዘ ቤዝ 4 ስንት ይሆናል የሚለውን እንስራ። 108 ማለት 108 ማለት ምንድነው የሚሆነው? 108 ኦኬ 108 ፕራይም ፋክተራይዜሽን ስንወስድ በሁለት 54 ይሆናል። 54 እንደገና በሁለት 27 27 ማለት 3 ዘ ፓወር ኦፍ 3 ነው። ስለዚህ 108 ማለት 2 ስኩዌር ታይምስ ምን ይመጣል ማለት ነው? 3 ዘ ፓወር ኦፍ 3 ይሆናል ማለት ነው። በተመሳሳይ 75ንም ስንሰራ 75 ፕራይም ፋክተራይዜሽን 5 ለሁለት ኦድስ ነውና ለሁለት አይከፈልም። በ3 ስንት ይሆናል? 25 25 ማለት ደግሞ ስንት ነው? 25 ማለት 5 ስኩዌር። ስለዚህ አሁን 75 ማለት ደግሞ ስንት ነው? 3 ሲባዛ በ5 ስኩዌር 25 ማለት 5 ስኩዌር ስለሆነ ስለዚህ አሁን በቀጥታ ሎጋሪዝም ኦፍ 108 ዘ ቤዝ 2 ማለት ሎጋሪዝም ኦፍ 108 ኦቨር ሎጋሪዝም ሎጋሪዝም ኦፍ 108 ስንት ነው ነው? ሎጋሪዝም ኦፍ 2 ስኩዌር ታይምስ 3 ዘ ፓወር ኦፍ 3 ኦቨር ሎጋሪዝም ኦፍ 2 ይሆናል። ለዚህ ማለት ቀጥታ እዚህ ኳልቱ this is equal to ሎጋሪዝም ኦፍ 2 ኢዝ ኢኩዋል ቱ ማለት 2 ታይምስ ሎጋሪዝም ኦፍ 2 ፕላስ ይሆናል። ይሄ ታይምስ የነበረው this is equal to ወይም እዚሁ ላይ እንዳለ ሎጋሪዝም ኦፍ 2 ስኩዌር ፕላስ ሎጋሪዝም ኦፍ 3 ኪዩብ over logarithm of 2 ይሆናል ማለት ነው። ስለዚህ አሁን እቺ ማለት log of 2 square ማለት 2 times log of 2 ነው plus log of 3 raised to 3 ማለት ደግሞ 3 times logarithm of 3 ይሆናል divided by ማን ሆነ logarithm of 2
ማለት ኦኬ እንግዲህ ሎጋሪዝም ኦፍ 100 ኢዝ ቢስ ማለት 2 ታይምስ ሎግ ኦፍ 2 ፕላስ 3 ታይምስ ሎግ ኦፍ 3 ኦቨር ሎግ ኦፍ 2 ብለናል። ሎግ ኦፍ 2 ማለት 0.0 ተካለ 2 ሲባዛ 0.3010 ፕላስ 3 ታይምስ ሎግ ኦፍ 3 ሎግ ኦፍ 3 ማለት ደግሞ 0.4711 ይሆናል ማለት ነው። ይሄ ማለት ቀጥታ ሲጂ ኳርቶ ብለና 2ን በስናባዛው 0.6020 ይሆናል ፕላስ 3 ሲባዛ 0.471 ሴንቲሜትር 1.4313 divided by 0.3010 ይሆናል። ኒውሜሬተር ሁለቱን አድ ስናደርገው 2.0333 ይመጣል። ሲካፈል ለ0.3010 ይሄን እዚህ ስናካፍለው 6.7549 ይሆናል ማለት ነው። ስለዚህ አሁን ሎጋሪዝም ኦፍ ይሄ መሰከና ይቀርናል። ሎጋሪዝም ኦፍ 108 ዘፔስት ማለት ይሄ ነው። አሁን የሚቀጥለው ደግሞ ሎጋሪዝም ኦፍ 75 ዘፔስት ሆነን እንፈልጋለን ማለት ነው። ምክንያቱም ሁለቱን ነው አንድ የምናደርገው። ኦኬ አሁን የምንፈልገው ሎጋሪዝም ኦፍ 75 ዘፔስት 4 የሚለው ነው። ይሄ ማለት ሲምፕሊ ሎጋሪዝም ኦፍ 75 ኦቨር ሎጋሪዝም ኦፍ 4 ይሆናል ማለት ነው። አሁን እዚህ ላይ ይሄንን ስንሰራ ዚስ ኢኳል ቱ 75 ማለት ሎጋሪዝም ኦፍ 3 ታይምስ 25 ማለት ነው። ኦቨር ሎግ ኦፍ 4 ማለት ደግሞ ምን ይመጣል? ሎጋሪዝም ኦፍ 2 ስኩዌር ማለት 4 ስለሆነ ማለት ነው። ይሄ ማለት እዚሁ ላይ ያለ ዚስ ኢዝ ኢኳል ቱ ሎጋሪዝም ኦፍ 3 ፕላስ መልቲፕሊኬሽን ስለሆነ ሎጋሪዝም ኦፍ 25 ኦቨር 2 ታይምስ ሎግ ኦፍ 2 ይሆናል። አሁን እዚህ 25 ማለት ስንት ነው ብለናል? 5 ስኩዌር ነው ብለናል። ሎጋሪዝም ኦፍ 75 ዘ ቤዝ 4 ኢዝ ኢኳል ቱ ሎጋሪዝም ኦፍ 3 ፕላስ 2 ታይምስ ሎጋሪዝም ኦፍ 5 ይሆናል። አያችሁ 25 ማለት ስንት ስለሆነ 5 ስኩዌር ይሆናል ማለት ነው። ስለዚህ ሎጋሪዝም ኦፍ 25 ማለት ሎጋሪዝም ኦፍ 5 ስኩዌር ነው። ይሄ ማለት 2 ታይምስ ሎግ ኦፍ 5 ስለሆነ divided by 2 times logarithm of 2 ይሆናል። አሁን እዚህ ላይ log of 3 ማለት 0.4771 plus 2 times logarithm of 5 ቅድም ሰርተነዋል እዚሁ በዚሁ ፔሬድ 0.6990 ይሆናል ማለት ነው። divided by 2 times log of 2 ማለት 0.3010 ይሆናል። ይሄንን አድ ስናደርገው 0.4771 ፕላስ 2 ታይምስ ይሄንን 2 ታይምስ ስለዚህ አሁን ሁለቱን በስንት እናበዛለን? በ0.6990 እናበዛለን። ያ ማለት ስንት ይመጣል? 1.39880 ይመጣል። ይሄ 2 ሲባዛ 0 2918 አንድ ያለ 2918 ከአንድ ጋር 19 2016 12 ከአንድ ጋር 13.3 divided by በሁለት ይሄ ሲባዛ ደግሞ 0.6020 ይሆናል። ይሄንን አድ ስናደርገው ሁለቱን አድ ስናደርገው 1.8751 ሲካፈል ለ0.6020 ይሄን ስናካፍለው ቀጥታ ሎጋሪዝም ኦፍ 75 ዘ ቤዝ 4 እዚህ ኳልቱ 3.11474 ይመጣል ማለት ነው። ይሄ የማን ነው? የሎጋሪዝም ኦፍ 75 ዘ ቤዝ 4 ይሆናል። አሁን መጨረሻ ላይ ስንሰራው የተጠየቅነው ሎጋሪዝም ኦፍ 108 ዘ ቤዝ 2 ፕላስ ሎጋሪዝም ኦፍ 75 ዘ ቤዝ 4 ስንት ነው ተብለን የተጠየቅነው። ስለዚህ ሎጋሪዝም ኦፍ 108 ዘ ቤዝ 2 ስንት አግኝተናል? ሎጋሪዝም ኦፍ 108 ዘ ቤዝ 2 ፕላስ ሎጋሪዝም ኦፍ 75 ዘ ቤዝ 4 ኢኳል ቱ ስንት ሆናል? ይሄን የተጠየቅነው ሶ ሎጋሪዝም ኦፍ 108 ዘ ቤዝ 2 ኢኳል ቱ 6.7549 ይሆናል። ሎጋሪዝም ኦፍ 75 ዘ ቤዝ 4 ደግሞ ስንት አግኝተናል? 3.1147 እነዚህ ሁለቱም ፈልገን ያገኘናቸው ነው። ስለዚህ አሁን ሎጋሪዝም ኦፍ 108 ዘ ቤዝ 2 ፕላስ ሎጋሪዝም ኦፍ 75 ዘ ቤዝ 4 ኢኳል ቱ በሎጋሪዝም ኦፍ 108
the base of Hanta, Sintis Neto Savata Mustara Zatayen, plus the logarithm of 75, the base for Hanta 3.1147 in the calendar, Ulatun ad Nerg, Ulatun ad Senader, Zatay Nerg, Cement, Cement, Sidis, Zatay, Sidis, Add the Tadabu, Zatay Nasavat, as Rasa Distandadan, and in Narat, Amist, Amist Narat, Zatay Nona, Zila Yalecho, Amist Nish. አምስት ከአንድ ጋር ሲደመር 6 ይሄ 7 ነው 7 ከአንድ ጋር ሲደመር 8 6 እና 3 9 ስለዚህ የተጠየቅነው ስንት ነው ማለት ነው 9.8696 ብለን መልስ እናስቀምጣለን ወይም መልሱን እንመልሳለን ማለት ነው ኦኬ question number 22 of the following tail which is greater than the 8 root of 5 እና the 4 root of 2 የቱ ይበልጣል ማለት ይሄንን ሶሉሽንን በልና በቀጥታ ምንድነው እናደርገው መሰላችሁ the 8 root of 5 ማለት the 8 root of 5 ማለት ምን ይሆናል 5 raised to 1 over 8 ይሆናል ማለት ነው እንደገና the 4 root of 2 ማለት ደግሞ the 4 root of ማለት 2 raised to 1 over 4 ይሆናል ማለት ነው ስለዚህ አሁን ይሄንን ጥያቄ ለመስራት ቀጥታ ምንድነው እናደርገው ቤዙ ወይም ኤክስፖነንቱ እኩል ለማድረግ ማለት አሁን 5 ፕራይም ነው 2 ፕራይም ነው አይደል ስለዚህ ሁለቱን ማወዳደር ስለማንችል ይሄ ማለት the 8 root of the 8 root of 5 ማለት 5 raised to square root of 5 ወይም 5 raised to 1 over 2 the whole ምን ማለት ነው 1 over 4 ማለት ይችላል ይሄ ማለት square root of 5 ይሄ ማለት ምን ማለት ነው square root of 5 raised to ምን አደረግነው 1 over 4 አደረግ አሁን ቀጥታ square root of 5 raised to 1 over 4 ማለት or 2 raised to 1 over 4 አሁን ምን አደረግ ኤክስፖነንታቸው ዘሴም ከሆነ ምናወዳደረው ማን ነው ቤዛቸው ነው ስለዚህ square root of 5 ከማን ይበልጣል ከሁለት ይበልጣል ለምን square root of 5 ማለት 2 ነጥብ ማለት 2 ነጥብ ሳምቲንግ ነው ስለዚህ አሁን square root of 5 ከበለጠ ምን ይሆናል ማለት ነው therefore the 8 root of 5 is greater than ማን ሆነ ማለት ነው the 4 root of 2 ነው ስለዚህ which is greater የሚለው the 8 root of 5 is greater ይሆናል ማለት ነው ማን ይበልጣል the 8 root of 5 ከማን ከ 4 root of 2 ይበልጣል ማለት መልስ መለስን ማለት ኦኬ የቢ ጥያቄ ስኮር ኦፍ 0.2 ሬንጅ ቱ ኔጌቲቭ 3.5 ኦር 1 የትኛው ይበልጣል ከነዚህ ከሁለቱ ነው ስለዚህ መጀመሪያ ላይ ይሄን ማወቅ 1 ኦልሬዲ የምናውቀው ስለሆነ ይሄ ማለት 0.2 ማለት ሶሉሽን ይሆንና ምንድነው 0.2 ማለት 0.2 ማለት 2 ኦቨር 10 ማለት ነው 2 ኦቨር 10 ማለት ደግሞ ስንት ነው 2 ኦቨር 10 ማለት 1 ኦቨር 5 ነው 1 ኦቨር 5 ማለት ደግሞ 5 ሬዝ ቱ ኔጌቲቭ 1 ይሆናል ማለት ነው ስለዚህ አሁን 0 ስኩዌር ሩት ኦፍ እንደገና 0.2 ማለት ምን ይሆናል ማለት ነው 0.2 ማለት ስንት ነው 0.5 ሬዝ ቱ ኔጌቲቭ 1 ነው ይሄ ማለት 0.2 ሬዝ ቱ ስንት ይሆናል 1 ኦቨር 2 ይሆናል ይሄ ማለት 5 raised to 5 raised to negative 1 times ምንመጣ 1 over 2 ይሆናል ይሄ ማለት 5 raised to negative 1 over 2 ስለዚህ square root of 0.2 ማለት 5 raised to negative 1 over 2 ነው so አሁንም በስፋንታ በብራኬት ባደረኩበት ፋንታ square root of 0.2 raised to negative 3.5 ማለት በscore root of 0.2 ፋንታ 5 raised to negative 1 over 2 times ምን መጣ times negative 3.5 ይሆናል ይሄ መልቲፕላይ ሲደረግ 5 raised to negative በnegative ይባዛና 3.5 over 2 ይሆናል 3.5 ለሁለት ስናካፍለው 5 raised to 1.75 ይሆናል አሁን square root of 0.2 raised to negative 3.5 ማለት ይሄ ነው ስለዚህ አሁን ምን ሆነ square root of አሁን ተመልከቱት የምናወዳድረው 5 raised to 1.75 እና or 1 ነው የምንለው ስለዚህ ራሱ 5.175 አንድ ማለት ደግሞ ተመልከቱት አንድ ማለት ምን ማለት ነው 1 ማለት 5 raised to 0 ማለት ስንት ነው 5 raised to 0 ማለት 1 ስለዚህ compare 5 raised to 1.75 እና or 5 raised to 0 ነው ስለዚህ ከአንድ ነጥብ ሲንስ እዚህ ላይ ማን ይበልጣል 1.75 ከማን ይበልጣል ከ0 ይበልጣል
ስለዚህ አሁን እዚህ therefore እንደለና ይሄ ከበለጠ ምክንያቱም ግራፍ ቤዛቸው ዘሴም ከሆነ እናወዳድረው ኤክስፖነንታቸው ነው 1.75 ከማን ይበልጣል ከ0 ስለዚህ square root of 0.2 raised to -3.5 is greater than ማን ይሆናል 1 ይሆናል ኮምፔራብል የተባለው ይሆናል ማለት ኦኬ አሁን ደግሞ መንሰራው sin comparable የተባለው logarithm of 5 plus root of 7 እና or logarithm of 5 plus logarithm of root of 7 ነው ስለዚህ ሁለቱንም ተራውታ ሰራለን solution ካነ በኋላ ምንድነው logarithm of 5 plus root of 7 ማለት በቀጥታ ምን እናደርጋለን root of 7 approximately ስንት እንደሰደው 3 እንደሰደው approximately ነው ስለዚህ ምን ይሆናል logarithm of 3 logarithm of 5 plus 3 ብንለው 8 ማለት ነው approximately ነው not exact value ያው ለማነጻጸር ስለሆነ ስለዚህ logarithm of 8 ማለት 0. ይሄን ቀጥታ logarithm of 8 ማለት ምን ይሆናል logarithm of 2 raised to 3 ማለት ነው ይሄ ማለት 3 times log of 2 ይሄ 3 times 0.301 0 log of 2 ማወቅ አለባችሁ ያልኳችሁ ለዚህ ነው ስለዚህ ይሄንን ስናበዛው 0.9030 ይሆናል ማለት ነው እዚህ አሁን አንድ አገኘን እንደገና logarithm of 5 plus logarithm of root of 7 ማለት ደግሞ logarithm of 5 ማለት 0. logarithm of 5 ማለት 0.6990 plus logarithm of 7 ምን ይመጣል logarithm of 7 raised to 1 over 2 ይሄ ማለት 0.6990 plus 1 over 2 times log of 7 log of 7 ነው logarithm table እንፈልጋለን ወይም 0.6990 plus 1 over 2 logarithm of 7 ማለት 0.08471 ይሆናል ማለት ነው ይሄንን አድ ስናደርገው ስንት ይመጣል 1.12 አካባቢ ይመጣል ስለዚህ ሁለቱን ስናነጻጽረው ከ1.12 እና ከ0.60 ማን ይበልጣል ማለት ነው logarithm of 5 plus logarithm of square root of 7 is greater than logarithm of 5 plus square root of 7 ይሄን ኮምፔር አድርገን ማለት ነው ኦኬ ዲ 1 over 3 raised to square root of 3 እና 1 over 3 raised to 3 which is greater ነው የትኛው ይበልጣል ነው የሚለው ስለዚህ solution ካለ በኋላ 1 over 3 raised to square root of 3 ማለት 1 raised to square root of 3 over 3 times square root of 3 ማለት ነው ይሄ የጋራ ነው 1 raised to square root of 3 ማለት 1 over 3 raised to 3 ይሆናል እንደገና 1 over 3 raised to 3 ማለትም 1 raised to 3 over 3 raised to 3 ማለት ነው 1 raised to 3 ማለት 1 over 3 raised to 3 ማለት 27 ነው ስለዚህ አሁን ተመልከቱ የዚህኛው ይሄ ስኮርት ኦፍ 3 ራሱ 2 እንኳን ብለን ብንወስደው ስኮርት ኦፍ 3 እንደ ወደ 2 ምናጣቀው ምሳሌ 3 ስኩዌር ማለት 9 ነው አይደል ከ1 over 9 እና ከ1 over 27 ማን ይበልጣል 1 over 9 ይበልጣል አሁን ለምሳሌ እዚህ ላይ አሁን ስኮርት ኦፍ 3 ያያችሁ ለማወዳደር አሁን ስኮርት ኦፍ 3 approximately center 1.7 something ስለዚህ አሁን ይሄንን ስኩዌር ብናደርገው እንደ አፕሮክሲም 1.7 እንምራሱ አፕሮክሲሜትሊ 2 ብንወስደው 1 over 3 raised to 3 ማለት ምን ይመጣል 1 over 3 ስኩዌር እንኳን ብንወስደው ስንት ነው የሚመጣው ወደ 1 over 9 ነው የሚመጣው ማለት ነው ስለዚህ ከ1 over 9 እና ከ1 over 27 ማን ይበልጣል 1 over 9 ይበልጣል ስለዚህ 1 over 3 raised to square root of 3 is greater than 1 over 3 raised to 3 ብለን መልስ ይመጣል ስለዚህ which is greater ለሚለው ይሄ greateru ይሄ ይሆናል ማለት ነው ኦኬ ይሄ logarithm of 20 is a base 1 over 2 እና logarithm of 50 is a base 1 over 2 ነው ስለዚህ solution ካላችሁ በኋላ ምን ይሆናል logarithm of 20 is a base 1 over 2 ማለት ምን ይመጣል negative logarithm of 20 the base 2 and formula ምናለ logarithm of x the base 1 over a ከሆነ negative logarithm of x the base a ብለን ይሄን property አይተናል log of x the base 1 over a ከሆነ is equal to negative log of x the base a ነው በዛ መሰረት ይሄ logarithm of 50 the base 1 over 2 ማለትም negative
logarithm of 50 the best ነው ስለዚህ አሁን በኔጌቲቭ ትንሹ ስለሆነ የሚበልጠው ማን ይሆናል ማለት ነው አሁን ከኔጌቲቭ log of 20 the best እና ከኔጌቲቭ log of 50 the best በኔጌቲቭ ጊዜ የሚበልጠው ማን ነው ኔጌቲቭ log of 20 the best ነው ስለዚህ therefore ወለን logarithm of 20 the base 1 over 2 is greater than logarithm of 50 the base 1 over 2 ይሆናል ማለት ነው እዚህ ላይ ተማሩት ለምሳሌ logarithm of 20 logarithm of 20 the base 2 እና logarithm of 50 the base 2 ይሆን ማን ይበልጣል logarithm of 50 the base 2 ይበልጥ ነበር ይሄ ግን በኔጌቲቭ ጊዜ ማን ነው እንትን የሚለው በኔጌቲቭ ጊዜ ትንሹ ቁጥር ከትልቁ ማለት ኔጌቲቭ ትንሹ ይበልጣል ማለት ነው ለምሳሌ ከኔጌቲቭ 3 እና ከኔጌቲቭ 5 ማን ይበልጣል ኔጌቲቭ 3 ይበልጣል ስለዚህ ይሄንን በዛ መሰረት እንድታውቁት ነው ማለት ከኔጌቲቭ 20 እና ከኔጌቲቭ 20 እና ከኔጌቲቭ 50 ብትባሉ ኔጌቲቭ 20 ነው የሚበልጠው ስለዚህ በኔጌቲቭ ጊዜ እንደዛ ስለሚሆነው መልሳችን ይሄ Okay, how do you know? Twice of the third root of 2 raised to negative 6 or 2 raised to negative 11 is equal to the solution of the solution. We have to simplify it. 2 times the third root of the third root of 2 is equal to 2 times 2 raised to 1 over 3 is equal to 1 over 3. This is the same as 1 over 3 is equal to 2 raised to 1 plus 1 over 3 is equal to 1. ይሄን አስተናርገው 2 raised to 3 times 1 3 3 plus 1 4 over 3 ሆነ ስለዚህ አሁን 2 times the third root of 2 raised to negative 6 ማለት 2 raised to 4 over 3 multiplied by negative 6 ማለት ነው በ3 አንድ በ3 ሁለት ይሆናል ይሄ ማለት 2 raised to 4 times negative 2 negative 8 ሆነ 2 raised to negative 8 ማለት ደግሞ ምን ማለት ነው 1 over 2 raised to 8 ይሆነ ስለዚህ አሁን ጠጥታ 2 raised to negative 8 እና or 2 raised to negative 11 እና ወዳድረው ይሄ ማለት 2 raised to negative 8 ማለት 1 over 2 raised to 8 ይሆነ or ይሄ ማለት ደግሞ 1 over 2 raised to 11 ይሆነ ስለዚህ ምን ጊዜ ቢሆን የዲኖሚኔተር ወይስ የዲኖሚኔተራቸው ዘሴም ነው ዲኖሚኔተሩ ያነሰው ይበልጣል ማለት ነው ስለዚህ ይሄ ይበልጣል ማለት ነው ይሄ 1 over this implies that 1 over 2 raised to 8 is greater than 1 over 2 raised to 11 therefore አሁን እዚህ ላይ ማን ይሆናል ማለት ነው 2 times the third root of 2 times the third root of 2 raised to negative 6 is greater than 2 raised to negative 11 which are order from the table no የትኛው ይበልጣል ይሄ ይበልጣል መልሳለን እንግዲህ ተማሪዎች አሁን ሪቪው ኤክሰርሳይዝ ይከተላል በሚቀጥለው ሪቪው ኤክሰርሳይዝ እስከምንገናኝ ወይም በሚቀጥለው ሌሰን እስከምንገናኝ ድረስ ሼር ማድረጋችሁን ሰብስክራይብ እና ላይክ ማድረጋችሁን አትርሱ ቻው ለጻይነው ላስተማረን ሰው ግን ከነ ጀለማ